አንዳንዴ ፕሊስ 3 ካገኛችሁ ለይ ማለት ነው አይገኝም 3 ያለው ራንደም ላይ ዩቲዩብ የሚበት ነው ቁልፍ አለ 3ኛ ቁልፍ ካላችሁ ኮመንት ብጽፉልኝ በጣም ደስ ይለኛል ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልኝ በመግቢያው እንደሰማችሁት ከሁለት ሳምንት በፊት ማለት ነው በ8 ጁላይ ከሁለት ሳምንት በፊት ስለ ሱፐር ቻት እና ስቲከር ጥቅምና ሴቲንግ ብለን ትንሽ ነካርገንላችሁ ነበር እንደሰማችሁት ማለት ነው የሆነ ትንሽ ኢንፎርሜሽን ነበረችኝ እንደምትጀምር ማለት ነው እና አስቀድሜ ዝም ብዬ ከመዋራ 3ኛ ቁልፍ ካለች ንገሩኝ ብያችሁ ነበር ያው ሃይላይት ሊመታለች እቺ ቁልፍ ምንድነሽ ታንክ ዩ ሱፐር ታንክ ዩ ነው የምትለው እዚህ ጋር ተጻጻፍኩኝ አሁንም ለሁሉም አልተለቀቀችም ልክ ትናንትና እንደነገርኳችሁ ክሊፕ የምትለው ቁልፍ ይሄም ለሙከራ ነው ለሁሉ ሰው የለም አንዳንድ ጓደኞች ያሉኝ እዚህ ጋር ውጭ ዜጎች በሚሊዮን ያላቸው ሳብስክራይብ እነሱም አላገኙም እኛም አላገኘንም እድለኛ እንድትሆኑ አሁንም እንትላችኋለሁ ግን ምንድነው ይሄ የሚሰራ መጀመሪያ ሱፐር ቻት ያላቸው አገር ብቻ ነው የሚሰራው ሱፐር ቻት ካለው ይሰራል ግን አሁንም እድል ያስፈልጋል ለሁሉም አይደለም የተላከው ምንድነው ጥቅሙ ካላችሁኝ ይሄኛው ቁልፍ ላይፍ ሳንገባ ቪዲዮቻችን ሰው ማበረታቻ ምን ይሰጣናል ማለት ነው የተወሰነ ብር ጣል ያደርግልናል ልክ ጥሩ ኮመንት በርታ ምናምን እንደምንለው ትንሽ የቲፕ ብር የምንሰጥበት መንገር ነው ማለት ነው የትኛው እቺ ሱፐር ታንክ የምትባለው ቁልፍ ማለት ነው እና እቺ ቁልፍ ምንድነው ለሁሉ ቪዲዮ አይሰራም ኤጅ ሪስትሪክሽን አንሊስ ፕራይቬት የህፃናት ክሌም ኮፒራይት ክሌም ያለው አንዳንድ ነገሮች ካሉት እነዚህ ምንድናቸው ለነዚህ አይፈቀድም የሚፈቀደው ምንድነው ንጹህ ሆኖ ፐብሊክ ለሆነ ነውና እነዚህ ውስጥ ኮፒራይት ክሌም ካለው አይፈቀድም ልላችሁ ፈልጋለሁ ምን ይሄኛው ቲፕ መስጠት አንችልም ቲፕ መስጠት ምን ይችላል ንጹህ ለሆነ ቪዲዮ ነው ማለት ነው ቺቆልፍ ማለት ነው ስንቀጥል እንዴት ነው ምልከው የት ላይ ነው የምትገኘው ካላችሁ ይዋት ምልክት ያደረኩባት ታንክስ የምትለዋለችው እሷን ክሊክ በማድረግ ማለት ነው እሷን ክሊክ ስናደርግ እዛ አማራጭ ብሮች ያመጣልናል ያችን ክሊክ በማድረግ ለሰውየው ማባራታቻ ገንዘብ መስጠት እንችላለን ማለት ነው እንደምታዩት እዚህ ጋር 40 ምን ተሰጥቷል በዚህ ካረንሲ ብር ነው ዶላር አይደለም ሌላ ካረንሲ ነው እና 40 ተሰጥቷል ማለት ነው እየመጣ ኮመንት ላይ ምን ይሆናል ይቀመጣል የሰጠሰው እንደዚህ ኢንጠለጠላል እዛ ፒን አድርጎታል ልጅ ለምሳሌ ነው ማሳያችሁ ይሄን ይመስላል ቼክ አርጉት ሱፐር ቻት በሚሰራ ሀገር ሆኖ ይሄ ምንድነው ለሙከራ ነው የተለቀቀ ሙሉ በሙሉ እንዳልተለቀቀ ነው የነገሩኝ ቀድም የተጻጻፍኩ ታይታችሁ ከሆነ የዛሬ ይሄን ይመስላል እኔ ጋር በነበራችሁ ቆይታ አመሰግናችኋለሁ ከኛ ጋር ባደረጋችሁት ቆይታ እናመሰግናለን ላይክ ኮሜንት ሰብስክራይብ እንዲሁም የደውል ምልክት ተጫኑ ለቀጣይ ይጠቅማችኋል ብለን ያሰብነው ይዘን ቀርባለን እስከዛው ሰላም ሁኑልኝ ባባይ